ፊት ሲታየው ባላለው እንግዲህ ያው ለየት የሚያደርገው ያው ሽንቦታ በደንገል በታንኳ ማለት ነው ታወተ ጉና ያለው ምእመናን ከዚህ ያለው ህዝበ ክርስቲያኑ ለማክበር ነው እና እንግዲህ ያው ደንገል በተፈጥሮው እዚህ እኛ የምንጠቀምበት የምንገለገልበት የሆነ ነው። ግን ያው ቀደም ሲል ጀልባ ሳይገኝ የምንገለገለው ታወቷም የሚታየው በታንኳ በደንገል ነበረ። አሁን ግን ያው እንደምታዩት በዘመናዊ ጀልባ ነው። ሌላው ዛሬም ለዓለም ወይም ለኢትዮጵያ ለየት አድርጎ የሚያሳየው ያለው ይህ ወጣቱ በታንኳ በደንገል በማጀብ ነው እና ዙሪያውን በባህር በመከለሏ ለየት ካለው ጥምቀት ለየት ያደርጋታል ይችን ገዳም ማለት ነው። እና በዚህ ሁኔታ ነው እንግዲህ ይቺ ገዳም የምትታወቀው ለየት አድርጎ ሁሉም የዓለም ቱሪስቶች ወይም ደግሞ የዓለም የኢትዮጵያ ምዕመናን በማየት የተለያየ መልኩ ለየት አድርጎ በየዓመቱ የሚያሳየው በዚህ መልኩ ነው። ምክንያቱ ከዚያ ካለው ጥምቀት ይህን ለየት የሚያደርገው እዚህ ያለው ታንኳ ነው በማየት ነው እንግዲህ ባህሩ ላይና ባህሩ ታንኳው ባለው ሁኔታ ያው ለማየት በጣም በየዓመቱ እስከዚህ ድረስ ይጓጓሉ። እና ዛሬ በጣም በዛ ያለው ጀልባው ብዙ ምዕመናን ከባህር ዳር እየመጡ ለማየት ነን በዓሉን ታንኳውን ማለት ነው። በጣም ለየት ደስ ይላል። በቃ አንደኛ ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ ለተጠመቀ ይህንን አብሮ ባያዝ መልኩ ነው እንግዲህ ምዕመናን ይህን ለማየት መጠው ከዚህ በየዓመቱ የሚያደርጉ ማለት ነው ከባህር ዳር